በጠራ አማርኛ ከቀረበ ይህን ከመሰለ ገለጻ በኋላ ምናልባት ርእሴ ኪነ ባይሆን ኖሮ የሚደመጥ ጉዳይ አይኖረኝም ብዬ ሰጋ ነበር ርእሱ ኪነ ጥበብ መሆኑ በጣም ጠቅሞኛል የኮሎኔል ጌትነት ገለጻ በጣም በጣም ደስ የሚል ገለጻ ነበር በጣም የተዋቀረ ገለጻ ነበር እንግዲህ አሁን እንዳለንበት ለዋላዊነትን ጽናትን ለለዓላዊነት ጽናትን እንደሚጠይቅ ወቅት ከባድ የፈተና ወቅት ስለሆነ በዚህ ጊዜ ትልቁ ሀይላችን ወይም ልናተባስበው ልናስተባብረው የሚገባን ጉልበት የት ጋር ና ያለው የሚለውን ስንፈትሽ የኪነጥበብ ሚና በጣም ጉልህ ሆኖ ይታየናል ብዬ አምናለሁኝ እንግዲህ ለአሸናፊነት የሚያበቁ ሁነኛ ምክንያቶች ሲዘረዘሩ በርካታ ተናባሪ ተባባሪ ጉዳዮች ቢኖሩም ሁለት ጉዳዮች ግን በጣም ወሳኝ ይመስሉኛል በግሌ አንደኛው የስነ ልቡና የበላይነትን የተጎናጸፈ ወኔ በጣም አስፈላጊ ነው ሁለተኛው የጠራ እና ግራቀኝ የሌለው ምክንያታዊነት ወሳኝ ይመስለኛል ምክንያቱ ጥርት ያለና እውነተኛ ምክንያት ሲሆን የማሸነፍን ስነ ልቡና ይፈጥራል የሚል ሀሳብ አለኝ በኋላ ዶክተር ምህረት ዝርዝር ያለውን የስነ ልቡና ጉዳይ ስለሚያነሱልን እሱ ላይ ብዙም ምለው የለኝም ዋናው ግን የስነ ልቡና የበላይነትን የተጎናጸፈ ወኔ ትልቁ የድል ሰበብ በመሆኑ በዚህ ውይይት መድረክ ላይ ሰፋ ባለ ሁኔታ ስለዚህ ብንነጋገርበት ደስ ይለኛል የዋሽንግተን ዩኒቨርሲቲው ፕሮፌሰር ፕሮፌሰር ሬሞንድ ጆናስ የአድዋ ጦርነትን ድል ምክንያት አድርገው ሰፊ ሀተታ መጽሐፋቸውን ሁላችንም እናስታውሳለን በዛ መጽሐፋቸው ላይ የአድዋ ድል የማሸነፋችን ምክንያት ምንድን ነው የሚለውን ሲዘረዝሩ የኢትዮጵያውያን የወኔ የበላይነት የድሉ ዋና ምክንያት ነው ይላሉ የወኔ የበላይነት የወኔ ስንቅ የያዘ ትልቅ ኃይል ስለነበረ በዛ ምክንያት ለማሸነፋቸው ዋናው ጉዳይ እሱ ነው ይሉና ሁለተኛው የፕሮፖጋንዳ የበላይነትም ጭምር ኢትዮጵያውያን ነበራቸው ይላሉ ይሄ ዝም ብሎ ካለ አብረውት ከነበሩ ምክንያቶች ጋር ሳይዘረዘር የተባለ ሀሳብ አይደለም አንዱ ይሄን ለማለታቸው ምክንያቱ የስነ ጥበብን ኃይል አውቀው ስነ ጥበብ በአውደውጊያ ላይ እንዲሳተፍ ማድረግ መቻላቸው ምክንያት አድርገው ያነሳሉ አደዋ ላይ ይህ ምንድን ነው እቴ በሰላሙ ዘመን እንደምታውቁት በጣም በገና ወዳድ ንግስት ናቸው በገና ደርዳሪዎች በቤታቸው ይጫወታሉ ስነ ጥበብ ተፈቃሪነት አለው የመሳፍንቱንም ወግ አይታችሁት ከሆነ ከዘመነ መሳፍንት ጀምሮ ብናይ በቤተ መንግስት ውስጥ አዝማሪ መያዝ በጣም የተለመደ ወግ ነው አንድ አዝማሪ ለስጋ መዝናኛ አንድ አዝማሪ አንድ ካህን ለነፍስህ ይቅርታ መማፀኛ የሚል ብሂልም አላቸው በዚህ አማካኝነት በቤታቸው አዝማሪያንን ያስቀምጣሉ እነዚህ አዝማሪዎች ግብር ሲገባ የግብር አዝናኞች ብቻ አይደሉም እንዲህ አይነት የፈተና ወቅቶች በሚኖሩበት ጊዜ በዘመቻ አብረዋቸው ከመሳፍንቱ ከመኳንንቱ ጋር ባውደው ይገኛሉ እዛ ሆነው ታሪክ ይዘግባሉ እዛ ሆነው ጀግናን እንደ ሰይፍ የሚስል ቅኔዎቻቸውን በማፍለቅ በመናገር ጀግኖቹ ሞትን እንዳይፈሩ የማድረግ ሸሽቶ የሚመጣን ሰራዊት ደግሞ እሳቱ ብሎ ተመልሶ ወደ ጦር ሜዳው እንዲገባ የማድረግ ሚና ነበራቸው ይሄን ያቃሉ ቴጌጣይቱ ስለሆነም ሰራዊታቸውን በሚያደራጁበት ጊዜ መቶ ሀምሳ አዝማሪዎችን በሳቸው ሰልፍ በኩል ይዘው ስለመሄዳቸው የሬመንድ ጆናስ የታሪክ ምስክርነት ይገልጽልናል ከተለያዩ የታሪክ መዛግብት ላይ በመያዝ በእኛ በኩል ሆኖ የጻፈን ባይሆን ጆርጅ በርክሊ በዛው በጦርነቱ ላይ የነበረ እንግሊዛዊ ጸሀፊ የእኛ ወገን ዘጋቢ አይደለም የሚጽፈው ለጣሊያን ወግኖ ነው በሱ በኩል ደግሞ በግጥም ጭምር የተጠቀሱ የአዝማሪ አስተዋጽኦዎችን በመዘርዘር በጦርነቱ ላይ የነበራቸውን ሚና በሰፊው ያነሳሉ ይሄ እንግዲህ በእኛ ሀገር ብቻ አይደለም በግሪክ የስፓርታ የፔሎፖኔዥያን ዋር ጊዜ የነበሩ የስፓርታ ባርድዝ የሚባሉት እንደ ጢሪየስን ማንሳት እንችላለን በጣም ከፍተኛ የሆነ የጦርነት ጀብድ እንዲፈጸም ምክንያት የነበሩ ሂሮ ፈጣሪዎች ጀግና ፈጣሪ ባርድዝ ይባላሉ እንደኛ ሀገር አዝማሪዎች የምናያቸው ናቸው እነሱም ይሄ በተለያየ የዓለም ክፍል ውስጥ እንዴት ሙዚቃ አንዱ ትልቁ ኃይሏ ምክንያታዊነትን የመሻገር ኃይል ስላላት በዛ ትልቅ ውጤት አምጥታለች ማለት ይቻላል ኢሞሽናል አርት ነች ከምክንያት ውጭ ነው የምታደረገን ያለን ካለን ጉልበት በላይ እንድንራመድ የማድረግ ከፍተኛ ድንበር የመጣስ አቅም አላት እና ያንን በደንብ በጣም በታሰበበት መልኩ አድዋ ላይ አይተነዋል የአድዋን ማነሳው የሀያኛው ክፍለ ዘመን የቅርቡ የጦርነት ታሪካችን እና እዛ ላይ የሆነው ነገር እስካሁን ላለው ኮንቲኒቲ ምክንያት ስለሆነ ነው ይሄን የምጠቅሰው በዛን ጊዜ እንግዲህ አዝማሪ ጫዲቄ አሁን እንደውም በጣም ስማ ፖፕላር ሆኗል እሷን ማንሳት እንችላለን ከፍተኛ አስተዋጽኦ የነበራት ነች ከአድዋ በኋላ በተሳሉ የግድግዳ ስዕሎች ላይ ፈረስ ላይ ቁጭ ብላ ትልልቅ ግጥሞችን እየገጠመች ወደ ጦር ሜዳው ስትሄድ የሚያሳይ የግድግዳ ስዕሎች እናያለን በትራዲሽናል ያሳሳል ቴክኒክ የተሳሉ ስዕሎች ላይ እንግዲህ ከእሷ በተጨማሪ የጀግኖቹን ገድል ደግሞ ቁጭ ብሎ በግጥም እና በማዜም እና በኋላ ደግሞ ወደ ሂስቶሪያን ስትረካ በመምጣት ሀሰን አማኑ አይነት ጉሩ ባርድ አዝማሪ በጣም ተጠቃሽ አዝማሪ ናቸው እነዚህ ሁለቱን ለምክንያት አነሳው እንጂ እናት አይዋጁ የሚባሉ በአጼ ቴዎድሮስ ዘመን የነበሩ በእድሜ በጣም ሸምግለው አርጅተውም ቢሆን በዛ ጦርነት ላይ የተሳተፉ የአጼ ምኔሊክ የቤተ መንግስት አዝማሪትም እንደዚሁ ተሳታፊ ነበሩ ይሄ ሙዚቃ በቀጥታ እዛው የመሳተፍ እድል ስላለው አነሳሁት እንጂ ታሪክ ጸሐፊዎቹ በቦታው ሆነው የዘገቡት ሰአሊያኑ ከጦርነቱ በኋላ በግድግዳ ላይ ያስቀሩት የጀግንነት ስሜት እጅግ በጣም ከፍተኛ የስነ ጥበብን ዋጋ ያሳየናል ስሜት የበላይነታችንን ያሳየናል አንዳንድ ተቋማት ከዚሁ ከአድዋ ጦርነት ስሜት በኋላ ናሽናሊዝምን ለመፍጠር ስራ ተብለው የተቋቋሙ ተቋማት መሆናቸውን መገንዘብ ያስፈልገናል የስነ ጥበብ ተቋማቶቻችን በተለይ የሀገር ፍቅር ቲያትርን የእግር ፍቅርን ማህበር መመስረት ምክንያት ማድረግ እንችላለን እንደዚሁ የሀገር ፈተና በገጠመን ሰዓት የተቋቋመ ነው በዛ ምክንያት እዛው ከ40 አመት በኋላ በነበርንበት አውደውጊያ ውስጥ ልንሳተፍም ትልቁን ሚና የተጫወቱ በአርበኝነትም ጭምር የተሳተፉ የጥበብ ሰዎችን በዛ ቦታ ላይ እናገኛቸዋለን ከዛ በኋላም እንግዲህ በሶማሌም ጦርነት በኋላ 17 ዓመታት ከነዚሁ አሁን ከገጠሙን ኃይሎች ጋር በነበረንም የጦርነት ወቅት የነበረው እንቅስቃሴ እንደዚሁ የኪነ ጥበብ ቅድሚያ ግንባር ቀደም የመቆም ሁኔታ አብሮት የነበረ ነው ዲስኮርስም ነበረው በዚህ ውስጥ የነበሩ የስነ ጥበብ ሰዎች በሙሉ በኢትዮጵያ ናሽናሊዝም ፓትሪቲዝም መሰረት ላይ ተዋቅረው የተነሱ ሰዎች ስለሆኑ ነጥላውንን ዛሬ እንደም በአዳራሻችን ትልቁን የስነ ጥበብ ሰው ድምፃዊ አለማየው ሸቴ እናያለን በኋላ ምስክርነቱን እሱም የሚሰጠን ይሆናል በዚህ መዋቅር ውስጥ የመጡ ሰዎች ናቸው ከላይ እስከ ታች የስነ ጥበብ ስራዎቻቸውን ብንዘረጋው ኢትዮጵያዊነት የህይወታቸው ሁሉ መሰረት ሆነው እናገኘዋለን ሊያነሳሱም የሞከሩት ማንነት ከዚህ ጉዳይ ጋር የተያያዘ ነው ጥላሁን ጥላ ከለላይ ብሎ ጀመረ ኢትዮጵያ በሚለው ሙዚቃው የክብር ስንብት አደረግንለት በመስቀል አደባባይ ታስታውሳላችሁ የህይወቱን ምዕራፍ ሙሉን ስናየው እንደውም ዋና አጀንዳ ሳብጀክት ማተር ጥበባዊ ስራ ውስጥ ጥለን እናውጣ ብንል ናሽናሊዝም ይሆናል የጥላውን መገለጫው ራሱ የሌሎቹም ጥበበኞቻችን ማንነት እንደዚህ ነው በቪዥዋል አርቱ ብንሄድ የነታደሰ መስፍንን የነሸቱ ጥሩነህን የነ ዘሪዩኔትም ጌታን የአፈወርቅ ተክሌን ስዕሎች ያየን እንደሆነ ኢትዮጵያዊ ቀለም ኢትዮጵያዊ ሂሮን የማጉላት ጉዳይ በውስጣቸው አለበትና ስነ ጥበብ ማዕከላዊ ጭብጧ ልክ ኢንስቲትዩሽኖቹን ነገስታቱ እንዳዋቀሩት በዛ ፋውንዴሽናል መሰረት ላይ የተዋቀረ ነው ማለት ይቻላል እንግዲህ ያለፈው 30 ዓመታት እና 27 ዓመታት በትር ያላረፈበት ተቋም አለ ብዬ ባላምንም ከትምህርቱ ጀምሮ እስከ ሁሉም ሁኔታችን የተመታ ስርዓት እንደነበረ እናውቃለን ጥቂቶችን የጠቀመ ብዙዎችን ያዋረደ በተለይ ደግሞ ሀገራዊ ክብርን ወደታች የጣለ ነገር እንደነበረን መቼስ ዛሬ እንደ ውቅቅስ ምናነሳው አይደለም ተደጋግሞ የተባለ ነው ትልቅ በትር ያረፈበት ግን ይሄ በስነ ጥበብ በኩል ኢማጂኔሽን እና ኢሞሽንን ይፈጥር የነበረው የስነ ጥበብ እና ኢትዮጵያዊነት ከስነ ጥበባችን እንዲወገድ ነው የተደረገው ከተከበር ሽልኝ አንቺነሽ ኔ ተስፋ አገሬ በምድርሽ ላይ ክብሬሽ ሰላምሽ ሚል ሂሩት በቀለን ዘፈን የምታስታውሱት ይመስለኛል ይሄ ሙዚቃ ውስጥ ብዙ ትመርቃት አለች ኢትዮጵያን ከዛ መጨረሻ ላይ ግን የምትለው የደስታሽ ቀን ሳይሆን የችግርሽ ቀን ጥሪኝ የሚል ቃልአለ አሁን ለበደስታሽ አብሬ ልኑር ደስ ብሎኝ በአንቺ ልኑር አይደለም የችግርሽ ቀን ጥሪኝ የሚል ትልቅ ኃይለ ቃል አለው። ይህን ልማ ግብረሀብ ነው የጻፈው ረሃብ በአንድ ነው የተጫወተው ገዝተካ ነው ዜማውን የደረሰው የዘመናችን ትልቅ ባለፉት እንግዲህ 30 ዓመታት ውስጥ ትልቅ ሳውንድ የነበረው ሙዚቃ ይመስለኛል ይሄ እነዚህ እነዚህን ስራዎች ቀደም ካለው ዶክተር ታምራት ሊያነሳው ከሞከረው ከሀገር ፍቅር ጀምረን ማየት እንችላለን የታሪክ ጊዜው በጣም አነስተኛ ስለሆነና ያለንበት ድባብም አጭር ስለሆነ ነው ብዙን ወደ ታሪክ ያልገባሁት እንጂ መሰረት አለው እንደውም የኢትዮጵያ የዘመናዊነት የስልጣኔ ታሪክና የኢትዮጵያ ስነ ጥበብ በፍጹም የሚነጣጠሉ ጉዳዮች አይደሉ ርዕሰ ጉዳዩም ይሄ ነው ጭምጡም ይሄ ነው ኢንስቲቱሽኖቹም የተቋቋሙት በንድ በፈተና ወቅት ነው በአጋጣሚ ብዙዎቹም ብታያቸው የዚህ መሰረት ያላቸው ናቸውና ቅርጹ ይሄን ቢይዝ አይደንቀንም ሰዎቹ ካራክተራቸው ይሄ ቢሆን አይገርመንም መሰረታቸውና የወጡበት ዲስኮርስ ይሄን መሰረት ያስያዛቸው ስለሆነ ወደ ዘመናችን እስነ ስራዎች ስንመጣ ትልልቅ ሙግቶች ምናልባት በጣም በሚዲያው መብዛትና ስራዎቹ በሚቀርቡበት የሚዲየም አይነት መብዛት ምክንያት አላስተዋል ናቸውም እንጂ ትልልቅ ተጽዕኖ ያላቸው ስራዎች ቀርበዋል የቴዎድሮስ ካሳ ከ1993 እስከ ቅርብ ጊዜ ድረስ ያደረጋቸውን ስራዎች እያንዳንዱን አውቱ ናዩት አንደኛ የመጣንበትን ናሬቲቭ ቻሌንጅ አድርጓል የሰላሳ ዓመት የሀሰባቱ ዓመት ዲስኮርስ ላይ ነው ጫና የነበረው የተመቱትን ቦታዎች ነው ፈልጎ ሊያቃናቸው የሞከረው የዲስኮርስ ማስተካከል የናሬቲቭ ማስተካከል ስራ ሰርቶበታል ቴዲ አንዱ ትልቅ ሂሮችን ምናልባት ከሞናርኩ ጋር የኢትዮጵያን ኢንስቲቱሽንስ በሙሉ የፈጠሩ ጃን ሆይን ቀደም ኃይል ስላሴን የመምታት ቴንደንሲ ነበር በሁለቱ መንግስታት ይሄንን ነው መጀመሪያ ላይ የተሟገተው ቀጥሎም ወደ አደዋ ስንሄድ ኑንሂድ ሲል አንሂድ ብሎ እምቢ ያለ የለም እሺ ብሎ ሁሉ ነው የወጣው የሚለውን የምንሊክን ጥሪ ምንሊክን አደለም ካራክተር ያደረገው በዛ ውስጥ ሁባሬ ነበረ በጣም ከፍተኛ ህብረት ነበረ ይህን ጥሪ የምንሊክን ጥሪ ተቀብሏል የሚል ትልቅ ሀሳብ ትልቅ ተሳትፎ ሱታፌውን የማንሳት ስራ ደግሞ ሁለተኛው ላይ ተሰርቷል የቴዎድሮስ ምንም ሊጠየቅ አይችልም ዘመኑን ያሳያል ልኬኛን ዘመን ይመስላል እነዚህ ሙግቶች ቅድም ሳል የሸቱ ጥሩነ የጠቀሰውም የአባይ ጉዳይ ልክ እንዲህ አይነት ቅርጽ ያያዛል አባይ እና ሰከላን ደሞ የሚያነሳው የሮፍናንን ሙዚቃ ወሰዱት በደንብ ኢንተርቴን የተደረገ አልመሰለኝ ገና የተተነተነም አይመስለኝ በዘመኑ አይተነተንም ብዙ ጊዜ አንዳንድ ስነ ስራ በጣም ከፍተኛ አቅም ያለው ስራ ነው ልክ በዚህ ወቅት ስንደርስ ከሰው ትዝታ መነሳት አስፈላጊ ስለሆነና ደሞም ቶሎ አፈፍ ብሎ ተሰርቶ አንድ ፕሮዳክሽን ይዞ መውጣትም ጊዜ የሚፈጅ በመሆኑ አንዳንድ ስራዎች የወደ ድሮው ተመልሰው ልታያቸው ትችላላችሁ ወጣቶቻችን ሰሞኑን በሚዲያ የሚያቀርቡት የጌታቸው ካሳን የአለማየ ውሸቴን የማህሙድን የጥላሁንን ዘፈኖች መልሰው ሲዘፍኑ ልታያቸው ትችላላችሁ አዲስ ስራ እየተሰራ ስላልሆነ አይደለም በየስቱዲዮ አሁን እያለቁ በቅርቡ የምትሰሟቸው ስራዎች አሉ በስቱዲዮ የተጀመሩ ትልልቅ ጥበባዊ ስራዎች አሉ ጋሻ እሸቴ ራሱ ቢናገር ደስ ይለኝ ነበር አሁን ስቱዲዮ ውስጥ እየሰራ ያለው የሙዚቃ ስራ አለ ከሌሎች የሀገራችን ድምፃውያን ጋር ከነ ግርማ ተፈራ ካሳ ጋር ከወጣቶቹ ልጆች ጋር በመሆን ትልቅ ህብረ ዝማሬ ያቀርብልናል በስዕሉም የቀረቡ ከቀደም ሲል እምቢ ለሀገር የታደሰ መስፍንን የተተነተነበት አውድ እንዳለ ሁሉ አዳዲስ ኤክስፐሪመንታል ስራዎች በየስቱዲዮን ተጀምረዋል እየሳሉ ነው ሰአሊያን ልጆች ይህን የምነግራችሁ በቅርቡ በኢፌድሪ ባህልና ቱሪዝም ሚኒስቴር በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ና በፕራይም ሚኒስትር ኦፊስ ትብብር አንድ ላይ ሆነን ከኪነ ጥበብ ሰዎች ጋር የተለያዩ ውይይቶችን አድርገናል ገና ነው ዲስከሽኑ በጣም መዳበር አለበት ያለንበትንም ሁኔታ በእንዲህ አይነት ዛሬ በተገናኘንበት አይነት ኢንቴሌክቹዋል ድባብ መፈተሽ ይጠይቃል ልክ በካሳይን ካሳ ምክንያት ቴዎድሮስ በነ ጸጋይ ገብረ መድህን እንዲወለድ እንደተደረገው ሚኪ ቅድም እንደጠቀስከው የመጀመሪያ ስነ ጥበብ የምትናገርበት ቋንቋ ቀጥተኛው ወይም ደግሞ ሰው የሚረዳበት ሳይሆን ዘወር ያለ መንገድ አላት እውነት በቁሙ አታቀርብም ውሃ ጠቃሚ ነው አትለንም ዞር አርጋ ነው የምትነግረን ሌላ አይነት አገላለጽ አላት ያንን ለማምጣት የክሪቲቪቲ ጻማ አለ የራሱ የመንገድ ሂደቶች አሉት ይሄው ደግሞ ወደ ፕሮዳክሽን የሚቀየርበት ደግሞ ትንሽ የኢኮኖሚ ና ሰፖርት የሚጠይቁ ነገሮችም አሉ ለዛ በቂ ዝግጅት ለማድረግ እየተወያየን እየተመካከረን ነው ግን በእርግጠኝነት ተስፋም ሰጪ ከዚህም በኋላ የሀገራችንን መጻዊ ሁኔታ በደንብ ሊያስቀምጡ የሚችሉ ስነ ጥበባዊ ስራዎች እየተሰሩ ነው ልብ ያላል ነውን አንድ ጉዳይ ልንገራችሁ ስነ ጥበባዊ ጉዳይ እንዴት ይችን ከተማ አርትሞ ሰላም እንደሰጣት በዚህ ሶስት ዓመት ውስጥ ልብ ብላችኋል ፖቲክ ጃዝ የዲስኮርስ መድረክ እየተባሉ የሚዘጋጁ በየወሩ የሚዘጋጁ መድረኮች በጣም ከፍተኛ የሆነ ከፍተኛ የሆነ ውስጥ ለውስጥ የፍልስፍና ስራ የተሰራባቸው መድረኮች ናቸው ልክ አገር ፍቅር ላይ እነ መኮንን ሀብተወልድ ፈጥረውት የነበረው እንደነ ተመስገን ገብረ ያሉ ትልልቅ ተናጋሪዎች ይመጡና ኢትዮጵያዊነትን ይናገራሉ እንደነ የወፍታሄ ያሉ ጸሐፊያን ይመጡና ኢትዮጵያ ሀገር ጥንተ ብለው ትልልቅ ስነ ጥበባዊ ስራዎችን ያቀርባሉ የሁረቱ ጥምረት የሀሳብና የስነ ጥበብ ጥምረት በዛ ጊዜ ተናፋቂ ሰዎች እየሄዱ ስራይ ብለው ያዳምጡት የነበረ ዘመን ነው ልክ እሱን ይመስላል አሁን ያለንበት ዘመን